እሺ በጣም አመሰግናለሁ እጩ ዶክተር አብደላ አንድሪስ የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ክፍል ኃላፊ በጣም አመሰግናለሁ እንግዲህ ሰሞኑን ከነዋሪ የሰማነው ነገር ምናልባት የተጣራ መረጃ ለማግኘትም በሚል ነው ምንድነው የሆነው ነዋሪ ሞረትና ጅሩ መልካም መሳይ እንግዲህ ሰሞኑን እንዳየነው ላለፈው ሞስአንድ ወር በሚባል ደረጃ የአማራ ፋኖ ሸዋ ጦርነት ላይ ነው የቆየው በተለይም ከሐምሌ 9 ጀምሮ በቀድሞ አጠራሩ ጅሩና መራቤቴ አውራጃ በተለይም በ9ና ስር ከመነሻውን ከመራቤቴ ዓለም ከተማ አድርጎ ወደ ኮላሽ እንቀሳቀሰ እንዳይል ነበር በሌላ በኩል ደግሞ ከመንዝ ዘመሮ ተነስተው እንደዚህ ወደዚህ ወደ ኮላሽ የሚባል ቦታ የአማራ ፋኖ ሸዋዝ ናዶክስ ለጦር እንቀሳቀሱበት ነበር እዛ ሙከራ አድርጎ ነበር እዛ በሁለቱም አቅጣጫ በደፈጣ በተወሰደበት ጥቃት ሁኛ ሰባይና ቁሳዊ ጉዳት አስተናግዷል ከዛም ሌላ ከተለያየ ቦታ ኃይል አጠረቃቅሞ ተንቀሳቅሶ ነበር እዛ የተመታበት ሁኔታ ነው ያለው በሌላ መንገድ በጣም የተጠናና ወቅቱን የተበቀ ኦፕሬሽን በ10-11 አጥያ ከንጋቱ 10 ሰዓት አካባቢ በሞረትና ጅሩ ወረዳ ነዋሪ ከተማ ላይ የአማራ ፋኖ ሸዋዝ ነጎድጓድና ናደው ክፍለ ጦር የተወሰኑ ሻለቆች የተጠና ኦፕሬሽን ሰርተው ነበር በዛም እንግዲህ የነበረውን ኃይል ሙሉ በሙሉ የመደምሰስ እቅድ ስለነበር ሙሉ በሙሉ ያለው ኃይል የነበረ ክፍለ ጦር እንዲደመሰስ ተደርጓል እንደዚሁም በከተማ ውስጥ ያሉት በመረጃ ላይ እንደላክንላችሁ በከተማ አስተዳደር ነዋሪ በዛ ላይ የባማጃና ወደራ ማንም የሞረትና ጅሩ ወረዳ መስተዳድር መቀመጫ ነው ሙሉ በሙሉ የመንግስታዊ የሚሉትን መዋቅርና ጽፈት ቤቶችን የፓርት ቤቶችን መቆጣጠር ተችሎ ነበር ያሉ ሎጂስቲኮች እንደዚሁ በተመሳሳይ እንደዚሁ የመቆጣጠር ነገር ነበር ይሄ ከሆነ በኋላ እንግዲህ ለስድስት ሰዓታት ያክል ሙሉ ከተማውን በመቆጣጠር የሚፈለገውን ግዳጅ ከፈጸመ በኋላ የሁለቱም ፈጥሮ ሻለቆች ወደ መጡበት መመለስ ነገር ነበር ከዛም የተለያየ ቦታ ላይ ኃይል ለቃቅሞ በማምጣት ቦታው ላይ የደረሰበት ሁኔታ ነበር ምናልባት በዛ ሁነት ውስጥ ጀግኖች ጀብዱ ሰርተው በጣም ጥፍ ጉዳት የደረሰባቸው መስዋዕት የከፈሉ ይኖራሉ ይህንን ያየው ይሄ ሙሉ ኃይሉ የተደመሰሰበት ኃይል አሁን እስካሁን እናንተ በምናወራበት ሰዓት ከ400 በላይ ደርሷል በጥምር ኃይሉ የሞተው ይህንን ደግሞ ምናልባት በእናንተም በመረጃ ምንጫዝ ቻናላችሁ ደብረ ብርሃን አካባቢ ደነባና በተለይ ጦር ኃይሎች ያለውን ማጣራት ይቻላል በርካታ ኃይሉ ነው የተገደለበት በዚህ የተበሳጨው ኃይል ለቅዳሜ አርብ ለቅዳሜ ገበያ ከተለያዩ የወረዳውና የአጎራባች ወረዳዎች የተሰበሰቡ ነጋዴዎች በተለይ ተቆላው ክፍል ሎሚ እና መሰል ነገሮች ስለሚመረት ለዛ ገበያ የተሰበሰበ ኃይል ነበር በተጨማሪም በአካባቢው ደግሞ የአብነት ተማሪዎች ነበሩ እንዲሁም ወጣቶችን በጅምላ በመጨፍጨፍ በመግደል ግፍ ፈጽሟል የአሳፋሪ ስርዓት ከዛም በተረፈ ያው በውጊያው ላይ በርካታ ሚሊሻዎች ሞተው ነበረ እነዛን ሚሊሻዎች አስከሬን አስፋልት ላይ በመሰረሰብ ፋኖን ይኸው በዚህ መንግስት ትገደልኩ በማለት ፍጹም ኢትዮጵያዊ ባህልና እሴትን በማይወክል ባፈነገጠ መንገድ አስከሬን መንገድ ላይ አስቶ ፋኖ የፋኖ ሬሳ ነው በሚል ያሳይ ከዋለ በኋላ ምናልባትም በአካባቢው ያሉ ማህበረሰብ አካላት የሚያውቋቸው እነዚህ እኮ ሚሊሻዎች ናቸው እነዚህ ንጹሀን ነጋዴዎች ናቸው የሚል ቅሬታ ሲያቀርቡ ወዲያውኑ ሄደው በጅምላ እንዲቀበሩ ያደረገበት ሁነት ነው ያለው እንግዲህ ይሄ ከሆነ በኋላ ይህንን ለማካካስ በሚል ይህን ያህል ፋኖ ገደልኩ ይህን ያህል ማረኩ ብሎ መግለጫ እንዳወጣ ያገዛዙ ዙፋን ጠባቂ ራሱን መከላከያ ብሎ የሚጠራው ኃይል አይተናል ለአብነትም 111 ገደል 37 አካባቢ አቆሰል እንዲሁም 20 የሚሆኑትን ማረኩ ብሎ እዛው በገለጠበት ሁነት አይታችሁታል ብዬ አስባለሁ ወደ 25 ወይ 27 የሚሆኑ መሳሪያዎችን ጭቃ በመቀባት የራሱን የሚሊሻውና የራሱን መሳሪያ ማለት ነው ለህዝብ ይፋ አደረገ ይሄ እንግዲህ እርስ በርሱ የሚጣረስ ነው ምክንያቱም ያ 111 ሰው ከገደለ የ111ን መሳሪያ ያወጣው ነበር መቼም የሄደ ፕሮፓጋንዳ እንኳን የሆነውን ያልሆነውን የሚያቀርብ ኃይል እየተማረከም ካለ ይህንን ደማምሮ ወደ 150-160 የሚሆን ኃይልን ደመሰሱ ካለ ይህን ያወጣ ነበር መቼም ስርዓቱ እንደምታውቁት ውሸት ያው ግብሩ ነው በቀድሞም በሰሜኑ ጦርነት የምናውቀው ነው አመድ ሆነ ዱቄት ሆነ ገደል ናቸው ይህን ያህል እያለ መዋሸት ልማዱ ነው እንዲህ አይነት አሳፋሪ ድርጊት ፈጽሟል ያም ብቻ ተብሎ አንዳንድ የሚዲያ አካላት እንዲህ አይነት አሳፋሪ ነገር ለአገዛዙ ማረጋገጫ የሚመስል ነገር ማብራሪያ ሲሰጥ አይተናል እኛም መግለጫ ወሰነ በጣም ያሳፍራል እንዳጠቃላይ ሲታይ ግን የአማራ ፋኖ ሸዋዝ ሞረትና ጅሩ ወረዳ ነዋሪ ከተማ ላይ ከመቼውም ጊዜ በተሻለ ትልቅ የግዳጅ አፈጻጸም በጀግንነት ተወጥቷል ምናልባት እዛ ላይ አንዳንድ ማህበራዊ ሚዲያዎች ላይ ያየ ነው ሰራዊቱ አያውቀውም ደጋ ቦታ በመሆኑ ጉዳት ደረሰበት ብለው አንዳንድ የብልጽግናው ቡድን ቀለብ የሚሰፍርላቸው ቀለብተኞች እንዲህ አይነት ነገር ሲያሰራጩ አይተናል በእኛ በኩል ግን ሰራዊታችን በማንኛውም ቶፖግራፊ የመሬት አቀማመጥ መዋጋት የሚችል አድርገን ፕሮፌሽናል የሆነ ሰራዊት ነው የገነባ ነው በማንኛውም የአየር ጸባይ የሚዋጋ ሰራዊት ነው የገነባ ነው ክረምት ሲሆን የማይዋጋ በጋ ሲሆን የሚዋጋ ቆላ ሲሆን የሚዋጋ ደጋ ሲሆን የማይዋጋ አይነት ሳይሆን ፍጹም ፕሮፌሽናል ዲሲፕሊን የሆነ ሰራዊት በመገንባታችን በጠላት ላይ ከፍተኛ የሆነ ድል እንደተቀዳጀን ነው በመግለጫ ነው ምናልባት አብደላ ይህን በተመለከተ እንግዲህ አንተ እንደገለ
እንደገለጽከው ነው የብልጽግናው መንደር ትልቅ ድል አገኘን ብለው ኢትዮጵያዊ ጨዋነት በጎደለው ሞራል በጎደለው ክብረ ነክ የሆነ አስክሬኖች እንዴት ተደርድረው የሚታዩበትን ፎቶግራፍ እየተቀባበሉ የድል ነጋሪት ሲጎስሙ ነው የሰነበቱት። እጅግ ያሳፍራል። እውነታው ምናልባት በገለልተኛ አካልም ተጣርቶ ይሄ ትልቅ ወንጀል ነው የተፈጸመውና ይህንን ወንጀል የፈጸሙ አካላት ለፍርድ መቅረብ እንዳለባቸው ይታመናል። እስቲ ወቅታዊ ሁኔታ ምን ይመስላል? አሁን በአካባቢያችሁ ያለው ወቅታዊ ሁኔታ፣ አጠቃላይ አድማ በአማራ ክልል እየተካሄደ ነው። በዚህ ላይ አገዛዙ ሰራዊትም በየቦታው ሽንፈት እየገጠመው ነው። እናንተ ጋር ያለው ምን ይመስላል? መልካም። ይህ ስርዓት እንደምታውቀው ሞራል የሚባል አልፈጠረበትም። እውነት ለመናገር ሞራል የሚባል ነገር የለውም። አትሊስት ሞራል ቢኖረው ኖሮ ይሄ እነዚህ ወጣቶች እንደ ፋኖ እንኳ ብሎ እሱ ቢያስብ ቢሆን እንኳን እነዚህ ልጆች የወጡት ከዛው ከማህበረሰብ ነው። ማህበረሰብ ላይ አስከሬን ገድለህ አስከሬን በአስፋልት እየጎተብክ የማህበረሰቡን እሴት በማይወክል ፍጹም ኢሞራላዊ በሆነ መንገድ በዚያ ልክ አይታይም ነበር እና ሞራል የሚባል ነገር የላቸውም። ስነ ምግባር የሚባል ነገር የላቸውም። ኢትዮጵያዊ የሆነውን እሴት አያውቁም። ፍጹም የደናቁርት ስብስብ ናቸው። የቁጥርን ጉዳይ የማያውቁ ምንድን እኔ በምን እንደምገልጻቸው አላውቅም። እና እነዚህ የማይረቡ ኡርባናቢቶች ላይ ትልቅ ሀገር ትልቅ ታሪክ ያላት ሀገር እጃቸው ላይ ወድቃለች። የሆነ ሆኖ ከዚህ በኋላ እድሜያቸውን እያሳጠሩ እንደሆነ ነው የሚታየው። በእኛ በኩል ግን የሰራዊታችን ወትሮ ዝግጁነት ከመቼውም በላይ እየጠነከረ ነው። በየቦታው በጣም በርካታ ስራዎች እየሰራን ነው። የወታደራዊ ኦፕሬሽን ብቻ ሳይሆን የፖለቲካም ኦፕሬሽን እየሰራን ያለንበት ሁኔታ ነው ያለው። በርካታ አሰልጣኞች አሁን በማሰልጠኛ ጣቢያዎች አሉ። እነኚህ ሰልጣኞች ወታደራዊ ሰልጣኞች ብቻ ሳይሆኑ የፖለቲካ አሰልጣኞች። ከዚህ በፊትም ምን እንደነበረው እኛ የምናካሄደው በግን ፖለቲካዊ ትጥቅ ትግል ነው። በርካታ አመራሮች፣ የመካከለኛ የከፍተኛና የዝቅተኛ አመራሮች እያሰለጠን ያለንበት ሁኔታ አለ። ቀበሌዎችን እያደራጀን ነው። ወረዳዎችንም የማደራጀት ስራ ጀምረናል። በቀጣይ በጣም ጠንካራ የሆነ ለሌሎች ግዛቶች ብቻ ሳይሆን ለኢትዮጵያ ኩራት የሚሆን ስራዎችን ሰርተን በተግባር ለመገለጥ እንቅስቃሴ ላይ ያለንበት ሁኔታ ነው ያለው። በሰራዊታችንና በአመራሮቻችን መካከል በአመራሮቻችን ዘንድ በዚህ ሰዓት በጣም ከመቼውም ጊዜ የተለየ ወትሮ ዝግጁነት እንዳለ ነው መግለጽ የሚቻለው። መሳይ በስርዓቱ ወገን ደግሞ በፍርሃት የዋጀ በመንቀጥቀጥ የራደና እንዲሁም አሁን መከላከያ ብሎ የሚጠራው ኃይል ያለቀበት በመሆኑ ከተለያዩ ክልሎች ልዩ ኃይልና አድማ ብተና አካላቱን እየሰበሰበ እንደሆነ ደርሰንበታል። አሁንም በአንዳንድ ቦታ የተማረኩና የተደመሰሱ ኃይሎችን ስናይ እሱ እንደሚያሳየው በግልጽ እንደምንረዳው ሰራዊቱ የሚደመሰሰው ተደምስሷል፣ የሚበተነው ተበትኗል፣ የሚከዳው ከርቷል፣ እጅ የሚሰጠው እየሰጠ መሳሪያውን ለፋኖ እያስረከበ የትራንስፖርትና ክፍያውን እየተቀበለ ወደ ሀገሩ የገባበት ሁኔታ ነው ያለው። በቅርብ ቀን በዚህ ተቀጠለ ሙሉ በሙሉ ይሄ ራሱ መከላከያ ብሎ የሚጠራው የአገዛዙ ዙፋን ጠባቂ እንደሚፈርስና እንደሚበተን ምንም ጥርጥር የለኝም። መሳይ ይህን ማለት ምስል በጣም ነው የማመሰግነው። አብደላ አመሰግናለሁ። መሳይ ሰላም ጋር